መልካም በዓለም ላይ ሲወራምን ይባላል ስፖርት ለሰላም ስፖርት ለወዳጅነት ስፖርት ለወንድማማችነት ይባላል እና አንተ ደግሞ በርስ በርስ ጦርነት ተሳተፍክ ተብለ ትታማለ በጋራ በወንድማማች ጦርነት ውስጥ ገብተ በእርግጥ ስፖርት እንኳን እንደምታቆም ነግረኛል። አሁን ለእኔ እንግዳ ነገር ነው፣ ወደ ስፖርት ሜዳ እንደማትመለስ ነግረኛል። ነገር ግን በሰሜን ጦርነት በትግራይና በዚህ መካከል በፌደራል መንግስት መካከል በተደረገው ጦርነት ተሳተፍክና ሙሉ በሙሉ መርህን የጣሰ ነው ስፖርት ለወንድማማችነት ለሰላም የሚለውን ይቀረናል ተብለት ተማለና ስለ ጦርነት እናንሳ እና ቀጥሏን አንድ ጥያቄ አስከቴ ይጨርሳሉ። እሱ ላይ ግን ኦልሬዲ ምንድነው እኔ ተራታለ በኦሮምኛ አብደራፌ ማለት የሳተውን ነገር ይሆናል። ምንድነው በአማርኛ አላውቅም። እንትንም በእርቅም ከነሱ ጋር ስለመጣ እነሱ ብዙ ነገሮች ባናና ተጥሩ ነው ምክንያቱ ታርቋል። በዛን ሰዓት ነገታቸው ረዳም ያሉት ሰምተሻል፣ የትም ገብቴ ኢትዮጵያ እናፈርሳለን አለ። ከልቡም ይሁን አላውቅም፣ ከልቡ አይመስለኝም፣ እርግጠኛ ነኝ ወያኔ ብዙ 27 ዓመት አካባቢ ገዝተዋል። እስከዛ ድረስ ያው አስፋልቶቹን እየሰራ ብዙ ነገሮች እየሰራ ከተማም በፊት የነበረ ትንሽ አሳድገዋል። አሁን ደግሞ እንደዛ ስላለ እኛም ደግሞ ሀገራችን እንወዳለን፣ ሀገራችን ከሚፈርስ እኛም እንደ እዛን ንፍረስ መጀመሪያ ብለን ነው የሄድነው። ስለዚህ በዛን ሰዓት ምን እንደነበረ ወደሪ ታውቃለሽ። ከዚህ ብዙ ባላ ወራ ደስ ይለኛል፣ ስለዛ ጦርነት ማለት ነው። እኔ እንኳን ከዚሁ ጋር አንተ ነካርከው እንጂ ለጠይቀ ነበረ። እንግዲህ በእርቅ በስምምነት በሰላም ተደምድሟል። ክልሉን በየጊዜው የሚሰጠው መግለጫ አዳምጣለሁ። ለሰላም እየለፋን ነው፣ ከዚህ በኋላ እኛ ለሰላም ቀን ከሌሊት እየሰራን ነው የሚላለና ስምምነት ተደረገ። ብዙ ሰዎችን አስቆጣ እንደምታውቀው ይሄ የደቡብ አፍሪካ ስምምነቱ ብዙ ሰዎችን እንደውም አሁን በአማራ ክልል ያለው ጦርነት የፕሪቶሪያውን ስምምነት ተከትሎ የተነሳ ነው ተብለው ፖለቲካ ተንታኞች ያስቀምጣሉ። እና በእርቅ ስምምነቱ ጊዜ አላኮረፍክም ወይ አንተ? ሄደስ እዛ ሞተ ቢሆን ከንቱ ሆነ ቀረ ይባላል ወይስ ጀግናውን ይባላል? ጀግናውን ይባላል። ጀግናውን ግን የእርስ በርስ ጦርነት ነው። እኛ እኮ የር ነው አገር ለማስቀጠል ነው። አየሽ እሱ ራሱ ሰው ስለነበረ ነው። በዛን ሰዓት እኮ ሜይ ቢ ወደ ታች ባይመለስ ኖሮ ሌላ ነገር ይፈጠራል ማለት ነው። ስለዚህ በዛን ሰዓት እነሱ እኔ ደግሞ መንግስት የለም እርቅም ማስታረቅም ወይም ደግሞ እርቁም መከልከል መቃወም አልችልም። ግን እኔ ሰላም ፈልጋለሁ እንደ ግለሰብ ነኝ። በራሴ የግል ስራ ነው የምሰራው ወይም ደግሞ የመንግስት ስራ ውስጥ አልሰራ። እኔ ማንም ጣ መኖር የሚችል ሰው ነው ዝም ብዬ ማለት ነው። እና ይሄን የሚቃወሙት በቃ እውነት አላቸው ብዬ አልቀበልም ማለት ነው። ምን እንደሆነ አይቻለሁ። እኔ ጦርነቱ በዛን ሰዓት 15 ቀን ነው እዛ የነበርኩኝ። ምን እንደተከሰተ ምን ያህል እንደወደመ የሰውዩት የቀንደ ምን ያህል እንደቀጠፈ እዛ ራሴ እንደውም እኔ በጣም አዝኜ ነበር እዛ ደርሼ ማለት ነው። እዚህ ሆኜ የሚያስበት እንዲሁም ከአስታወሽ ከአንቺ ጋር አንድ ጊዜ ያደረግን ቪዲዮ ኢንተርቪው ላይ ከነሱ ጋር መታረቅ የለብን ብዬ ነበረ። በጣም ጸጸተኝ እሱ እዛ ሄጄ ማለት ነው። ያ ሁሉ ሰው ሲያይ ምክንያቱ የትግራይ ልጆች እና የኔ ከለር ምንም ልዩነት የለም። እኔ ቆዳችን እኮ ተመሳሳይ ነው። የሆነ ቦታ ላይ ዘመር ሳንሆን ያርቀን ከነሱ ሰዎች ጋር ማለት ነው። እነዚህ እኔን የሚመስል ሰው እዛ ተቃጥሎ ሲያይ በጣም ነው ያዘንኩት ማለት ነው። እንደውም ፈጣሪ ከዚህ ሰውራ ምናምን ያልኩበት ጊዜ ነበረ። የሰው እልቂት እዛ አይቼ ማለት ነው። እና በጣም ትልቅ እንትን ነበር እዛ ያየ ሰው ለምን ሰላም መጣ ብሎ የሚናገር አይመስልም። ግን ይህ ነገር ከአማራ ክልል ተነስተዋል መስልም ኦልሬዲ ምን እንዳደረገ ኮምቦልቻ ምን እንደሆነ እነዛ ሰዎች ምን እንደሆነ ድጋሚ እንደዛ ነገር ጦርነት ማንሳት ራሱ በጣም እኔ ያሳፍራል ብዬ ነው። ያ ሁሉ ከዛ ካልተማረ ሰው ከየትኛው ነው የሚማረው? እና እኔ ሶሪ ያዛዝናል ያ ማለት ነው።
ከዚህ አልተማረ ከማንም ከምንም መማር አይችልም። ተመልካቾች ምን ነው እንደዚህ ቀዝቀዛችሁ እንዳይሉኝ አልታ አማርኛዬን ቀስ እያልኩ እየበታተንኩ ለማስረዳት ነው ሞክረው። አማርኛ ሁለተኛ ቋንቋ ስለሆነ ከዚህ በፊት ሁለት ጊዜ ቃለ መጠይቅ ሳረገስ ተቸገር ስላየው በላይ በላይ እንተን አማርኛውን ለመድራረብ አልፈለኩም እና የጠየቅኩ የመጨረሻ ጥያቄ እርቁ አላስኮረፈም ወይ ብዬ ነበር። አዎ የአማራ ጉዳይን አንስቼ የፖለቲካ ተንታኞች የአማራውን ጦርነት ወይ ግጭት የቀሰቀሰው የፕሪቶሪያ ስምምነት ነው ብለው ያምናሉ እና አንተ ደግሞ በዚህ በዘመቻ ውስጥ ነበርክ ወደ ዘምተ ሄደ ነበር እና ስምምነቱ ሲመጣ አላቀራ አላስባለም ወይ አላኮረፍኩም ወይ? ለምን አኮርፋለሁ? ይህን የሚጠላ ሴጣን ብቻ ሊሆን ይችላል። የሰው ህይወት ነው የተረፈው ጦርነት መቅረቱ። ጦርነት ከዛሬ ቢቀጥል ኖሮ ደግሞ ምን አይነት ሰው እንደሚያልቅ ደግሞ ገምች። ቢያንስ 1 ሚሊዮን በላይ ሊፈጅ ይችላል እስከዛሬ ድረስ ማለት ነው። እንደገና ደግሞ ምን አይነት ሀብት እንደሚወድም አስብ። እስከዛሬ ድረስ እኮ አሁን ሰላም የምትወድ ከሆነ ከሸኔ ጋርም ከአማራ ጋርም ያለው ግጭት ከተለያዩ እዚህ ሀገር ላይ ካሉ ግጭቶች ወደ ጠረጴዛ እንዲመጡ ትፈልጋለህ ወይ? ቀድምም ጠይቄህ ነበር። አንተ ራሳቸው እነሱ ሸኔ አይሉም የመንግስት ነው ኦነግ ሸኔ የሚላቸው ሲቃወሙ ስለምሰማ እኔ ኦነግ ሸኔ ብዬ መጥራት አልችልም እንደ ሚዲያ እንደሚመራ ሰው። ነገር ግን መንግስት ኦነግ ሸኔ ይላቸዋል፣ እነሱ ራሳቸውን ነፃ አውጪ ይላሉ ራሳቸውን። ያ ቡድን ታጣቂ ቡድን በዚህም ሆነ በዛ ወደ ጠረጴዛ እንዲመጣ ትፈልጋለህ ወይ ብዬ ቅድም ጠይቄ ነበር። የትግራዩን ያው ወንድሞቼ ናቸው የሞቱብኝ እኔን የሚመስሉ ናቸው ስላልክ፣ በወለጋም በተለያዩ ኦሮሚያ ጥጋጥግ ቦታዎችም የሚሞቱ ከዚህም ከዛም ወገኖች አሉ እና በአማራ ክልልም በሌላውም ዳር ላይ ያሉ ቦታዎች ግጭቶች አሉ እና እነሱ ሁሉ ወደ ጠረጴዛ እንዲመጡ ምን ታስባለህ? የትግራይ እኮ አንዴ ሲዋጉም ጀግና ናቸው። በጣም እንደ ጀግና ነው የተዋጉት። ተስማምቶ እንደ ጀግና ነው ተዋጉት። አይቻለሁ ኦልሬዲ፣ ግን በወሬ ሳይሆን ቲፒኤልኤፍ ጀግና ነው እንደ ጀግና ነው ተዋጉታው። በጣም ተሳትፎ ማለት ነው። ይሄ ሽምውጋ የሚባል ነገር ሳይሆን በአካል ነው መርፍ ታንክ ፊት ለፊት ቆሞ ነው የተዋጉት፣ በአንድነት ማለት ነው። ዛሬ ደግሞ ሲታረቁ በአንድነት እኮ ነው የታረቁት። ይሄ በጣም ነው የሚያደንቀው። እንደዚህ አይነት ይሄ ጀግንነት ማለት ነው። ሲዋጉ በአንድነት ሲታረቁ የከፋ ሰው የለም። አሁን የሸኔ እንደዚህ አይደለም። አሁን ሸኔ የወለጋ በጃልመሮ የሚመራ ጦር አለ። በዚህ የሸዋ ደግሞ ወደ ግንድብረት አምቦ ምናምን በጃልሰኝ የሚባል የሚመራ ጦር ደግሞ አለ። እነሱ ራሱ እኮ ይጨፋጨፋል በየቀን። እነሱ እኮ ሳይሸናነፉ በፊት እንዴት ነው ሰውን የሚያሸንፉት? እንዴት አድርጎ ነው ጠረጴዛ ዙሪያ የሚመጡት? አሁን የአማራም ይሄ ነው። ከዚህ አይበልጥም። ሸኔ እና ምንም ልዩነት የላቸው። ተመሳሳይ እዛ አይደለም እንዴ? ምን የወለጋና የወለጋው ታጣቂና የሸዋው ታጣቂ ተመሳሳይ? የወለጋም ያሉት እኮ መሪ ነው። መሪ ነው እንጂ ምን አቀል የሚዋጉ ወታደሮች አቁ በምን እንደሚዋጉ ራሱ አቁ። ሌላ ቡድኖች አለ እዚህ ጋር ሸዋ ወይ ነገር ብሎ መሰለኝ እና ሲጨፋጨፉ ነበር። ጃልመሮ ነው የጃልሰኝና የጃልመሮ ወታደር ማለት ነው። እዛ ሳይስማሙ እንዴት ነው ጠረጴዛ ዙሪያ ሰባት ሆኖ ወይ ነመስር ሆኖ ሌላ አስር ሀሳብ ይዘው የሚመጡት? አንድ ሆኖ መምጣት አልቻሉም። ልክ እንደ ቲፒኤልኤፍ እንደገና ደግሞ ቆሞም ተዋግቶ አያውቅም። ለምሳሌ ከግንድብረት ሚሊሻ እንኳን ከመጣባቸው እስከ ሞጎር ይሄዳሉ። ሞጎርን አልፎ ሰላሌን ይሻገራሉ። ከዚህ ከሰላሌ እንትን ወታደር ከመጣበት ቀጥታ እስከ ሆሮ ነው የሚዘልቁት። በረሃ ይገናኛል እስከዛ ከስር ማለት ነው። እዚህ ከደራ በታች ምንድን ነው አሁን ደርባ የሚባል ቦታ አለ፣ ሞጎር በረሃ። እሱ ዞሮ እዛ ይሄዳል። ከዛ አይወጡም። በጣም አስቸጋሪ ቦታ ውስጥ ነው። ከዛ ወታደር ከገባ እዛ ነው የሚሄዱት። መቼ ነው ቆሙም ተዋልኮ እንደ ቲፒኤልኤፍ እንደዛ ጀግና ቆሙ እንትን ይስማማል ሀሳብ ላይ አለ አላማ ስላላቸው ማለት ነው።
ይሄ አላማ የለም ሽፍታ ነው ሌባ ሲሰርቅ ሳይሰርቅ በፊት ስማማ ሲሰርቅ ከፋፈል አይስማማው ይባል ስለዚህ ሌባ ነው ሽፍታ ስለሆነ እንደዛ ማምጣት የማይችልም አላማ የላቸው የአማራ መሄድ ነው መሰለኝ ከዚህ አልፎ አማራም የአማራም ፋኖ ሽፍታ ነው ምንድነው ታዲያ ሰው ሙቱም ያለ እዚህ ሀገር ውስጥ እኮ መሳራ ጦር መሳራ ይዞ መንቀሳቀስ ምንጭ የመንግስት አካል ብቻ ነው በግድ ዘርፎ ገሎ የሚያመጣ ምንድነው ሽፍታ አይደል ያው ምን ተበሳጨው ብረት ስለሚያነሳ እነሱ ብቻቸውን አታንሱ ይባላሉ ወይ የተናደደው ሁሉ ብረት ነው የሚያነሳው የተናደደው አይደለም ወደኋላ በጣም ቀርተናል ወደኋላ በጣም ብዙ ቀርተናል አሁን እነሱ እኮ የሚያራምዱት የዛሬ አይደለም የዛሬ ሐሳብ አይመስልም ያማራ የዛሬም ካን የኦሮሞ ትንሽ ፖለቲካል እነሱ ይሻላል ብዬ ገምታለሁ ትንሽ እንኳን ከዚህ ይሄን ያለ ኦሮሞን ገላለን ይሄን ያለ ጉሙዝን ገላለን ነገ እንደዚህ እንደዚህ ለኦሮሞ እንደዚህ የሚባል ድሮስም ታቃለሽ እንሱ ነገ የምኒልክ ቤተ መንግስት እንገባለን ተቀየረኮ የምኒልክ ቤተ መንግስት እኮ ፓርክ ሆኗል ዛሬ ወደ ሌላ ቤተ መንግስት እንደተቀየረ ያጡ ምን ያው ዛሬ ማን ከለከለ ይገብተን ተጫውተን ሻይ ጠጥተን እየወጣን ነው ባዶ ነው ምን ማገኘው ከሬስቶራንት ውጪ ቤተ መንግስቱ ተቀየረዋል ወደዛም ካምብሉ ይሻላል ግን እኔ አሁን እነሱ በጣም ተጎድተዋል ብዬ ገምታለሁ አሁን አማራ ወደፊት እንኳን እኔ ከሌላቱ ውጪ ፖለቲከኛ ይቻላል ሌላ ፖለቲከኛ አላቸው ይላል ገምታውን አሁን ምን ያየ ነው ሰዎች ለፖለቲካ ለአማራ ፖለቲካ የሚያራምዱ ሰዎች አይደለም ቢያንስ እኮ ትንሽ ቢችሉ ኖሮ ለአማራ ህዝብ ዘመድ መፍጠር ነበር የባቸው እንጂ እኛ ፈጣርነን ነው ንደቱ ግን ለአማራ ተከላለው ብሎ ያው ተከላለለ ሀቅና እሱም ቢከተሉ በጣም አሪፍ ነው አዎ በእውነት እሱም ቢከተሉ በጣም አሪፍ ነው እኔ በጣም አደንቃለሁ በጣም ብዙ የሱ ሐሳብ በጣም ይመቻኛል እኔ በራሴ ማለት ስለዚህ የሱ ደግሞ እንደዛ ነስ በዚህን ሰዓት እኮ የሊደቱ አይነት ሰዎች ለነሱ አይሆኑ በቃ ሆነ ግርሳ ሆነ መሪ ነው የሚሆንላቸው በቃ እንገላለን እንጨፈጭፋለን ካልሆነ በቃ ይጨበጨባል ማለት ሰውዬ ደግሞ እንደዛ ነገር አይልም እንደዛ ነው ደግሞ አያስገድም እና እሱን እንደዛ ነስ ሰዎች ሰለክታ አርጎ ቢከተሉ በጣም አሪፍ ብዬ ገምታለሁ። ለደቱ መንግስት አሸባሪ ብሎ ፈረጆታል ተቃውማለ ወይስ? እኔ እሱ ላይ እኔ ምንም ማቸም የግድ መንግስት ይደግፋል ይልም መፍቱን ይፈልገና ማደግፍ ግን ፍለጥ ቁረጥ ግድል አፈናቅል ብሎ አቀ እኔ ያዩ ሜቢ ሌላ ላልሰማ ይችላል ሌላ ሜቢ ካለ እኔ ግን አልሰማው እኔ ግን ለምን ተከሰተ ራሱ አላቀ ይሄ ከሆነ እኔ ካልተመቸኝ ነገ ሌላ ሰብ ቀይረ ሌላ ፓርቲ ለደግፍ ይችላል መፍቴ ነው ስለዚህ እኔ ከሱ ብዙ ጥፋት አይቻለሁ ማለት ነው ጥፋትም ተናግሮ ማለት ነው እንግዲህ ቀማ መንግስት ቀማ በደንብ ቀማ ስለዚህ የክሌ እኛ ፈጣሪነን የክሌ ዘር እንደዚህ ነው ከዚህ አጥፉ ተበሩት የሚል ከሱ ሰምቻለሁ ሌላ ይሄ ሁሉ የተማራ ፖለቲከኛ ነው የሚሰሩት የውሃልክ ነው የምናምን ይባላል ግን እኛም እኮ ብንናገር ማለት ነገር ምንናገር ስለዚህ ያው ጥያቄ ነበር ያውን ሮማም ጥያቄ የለም ብዬ አይደለም ግን መንግስት በዚህ እየተነካካ ጦርነት ውስጥ ገብቶ የትኛም ጥያቄ መመለሳል ይችላል እንጠይቃለን ማ ጥያቄ አለ መንግስት እየጠበቅን ነው ግን እስከምረጋገጥ ድረስ ብለን ነው እንጂ የሆነ ጥያቄም ብዙ ነው የነሱም ብዙ ሊሆን ይችላል እንደዛ መጠየቅ ነው እንጂ ገና መሳራ ዛሬ እኮ እነሱ የመቼ መሰለሽ 1880 ቤት የዛ የነበረ ሐሳብ እንደውም እንደዚህ ያለበረ ብዬ ገምታለሁ ከሱ ጋር የሚቀራረብ ሐሳብ ዛሬ እያካሄዱ 200 ምናምን አመት መልካም ከዚሁ ከአማራ ፖለቲካ ሳንወጣ በዚሁ የአማራ ብሔረተኛ ሚዲያ የሆነ ሚዲያ እኔ በአሜሪካ ነገር ነበርኩኝ ለአንድ ወር በዛቆችን የመጣሁትና
እዛ ሆኜ እኔ ያየሁት የተመለከትኩት ያው ሚዲያ ፈይሳል ሳ ሰክሮ ሰፈር እየበጠበጠ ነው፣ ጎረቤቶቹ ደብድበዋል፣ በመከላከያ ታርጋ ይሄዳል የሚል ዜና አሰራጭቷል። ሶስቱንም መልስልኝ። ሶስት አንኳር ጉዳዮች ናቸው ያነሱት። ተመልክተዋል ወይ? በመጀመሪያ ግን እኔ ብዙም እንዴት አየው መጀመሪያ ምንም አልመስለኝ። ምክንያቱ ሰው ላከል ወይ ስራ ሳይ አይቻለሁ በራሴ። እኔ ብዙም ፊል አላደርኩም እሱ። ምክንያቱ የተለከፈ ውሻ ሁሉም ይነክሳል፣ ይናከሳል፣ ከራሱ ጋር ይናከሳል። ስለዚህ እንደዚህ ነገር ስለሆኑ የሚዲያ ሚዲያም አልልም እኔ ዝም ብሎ ተራ አክቲቪስት አለ ያለ ዝም ብሎ የሚያወራ እንደዛ አይነት እንጂ ሚዲያ ህግ አለው። እኔ ካጠፋው እኔ ግለሰብ ነኝ፣ የመንግስት ቢሮ አልሰራ። ስልክ አለኝ ደውሎ አይጠይቁም ነበር። ያ ሁሉ ከረገፉት በፊት ደውሎ ቢጠይቁኝስ? ቢሰክርስ? በራሴ ብር ነው የምታመመው፣ እኔ ነኝ። እንደገና ደግሞ የመከላከያ ምናምን መከላከያ ማጠርሸ ፈልጎ ነው እንጂ እኔ መከላከያ የነበርኩት 10 ዓመት በፊት ነው ከወጣሁ ማለት ነው ከመከላከያ። ስለዚህ እኔን ፈልጎ ሳይሆን መንግስትን ማንካት ነው። በቃ ኦሮሞማ ነው እንደገና ደግሞ ተረኛ ነው ብሎ ለማሸማቀቅ መንግስትን ነው። እኔ አይደለም እኔ መንካት አይደለም መንግስትን ማንካት ሜቢ ከመንግስት ጋር ሊቀራረብ ይችላል እንደዚህ እንደዚህ ብሎ አስቦ ይሆናል። ስለዚህ እኔ ያው የተለከፈ ውሻ በቃ እንግዲህ ወይን ይገደላል ወይን ሆነ ህክምና የለው። ስለዚህ ለነሱ ምንም ማድረግ አልችልም ማለት ነው። ከዚህ በላይ ሁሉም ይነክሳል አለ። ዞሮ ዞሮ ራሱ ሰው ደግሞ ይነክሳል። አሁን በጦርነቱ ጊዜ ያሁን የአማራ መጀመሪያ ይህ ፋኖ መቆም የለውም የሚያቆመው ሰው የለም ሲል ነበረ። ከነሱ የታሰረ ሰውዬ እዛ አለ፣ አንድ ሰውዬ በፊት ታስሮ ይወጣ። አሁን ደግሞ ያ ኃይል ትንሽ ወደ ኋላ ሲፈገፍግ ራሳቸው ለምን ተነሳ? አሁን ዘመነ ካሴ የሚባል ታጣቂ የፋኖ መሪ ነው መሰለህ፣ ወደሱ ደግሞ ዞሯል በራሳቸው እዛ። በዛ ነው የተለከፈ ውሻ ያልኩሽ። ራሱን መልሶ የራሱን እንትን ይናከሳል ማለት ነው። ቢሆንም እኮ ዘመነ ካሴ ከነሱ የተሻለ ለመሞትም እዚህ ተዘጋጅተዋል። መሞትም ይችላል መግደልም ይችላል። አቅም ግን አቅሙን አያውቅም። ከማን ጋር እንደሚወጋ ትንሽ ስትራቴጂካሊ ወደ ላይ የቀሩ ነገር ናቸው መሰለኝ። ስለዚህ ከነሱም የተሻለ ነገር ነው እሱ ራሱ ማለት እሱ ራሱ አሁን ታጣቂ አማራ ክልል ውስጥ ያለ ራሱ ከነሱ የተሻለ ነው። ግንባር ላይ ተገኝተዋል ማለት የሚሞቱም እነሱ ናቸው፣ የሚገሉም እነሱ ናቸው። ስለዚህ የራሳቸው ራሱ ዞሮ የሚነካ ፈይሳን ይተዋል። በቃ ከዛ ብዙም እንትን ቃል ቀይ አበደ ውሻ ነው ብዬ ነው ያለፍኩት። ግን አንተ ሰክረሃል ወይ? ጎረቤት ረብሻል ወይ? ከጎረቤቶች ጋር ያለ ግንኙነት ምን አይነት ነው? ታውቃቸዋለህ ወይ? 5 ዓመት ነው የኖርኩት እዛ። ከመጣ እዛ ነው የኖርኩት። ልክ ወደ ኢትዮጵያ እንደገባ ለውጡን ተከትሎ ወደ ቤት የት እንደሆነ እንትን አያውቁም። ግን የሆነ ነገር አለ። በዛን ሰዓት ትንሽ ቆይቼ ነው ወደ ቤት የገባሁት። አንድ ሰው ከየት እንዳወጣ መኪና አለው ይዞ እኔ የምገባበት ላይ መንገድ ተዘጋብኝ። ከዛ ላይ ትንሽ ከነሱ ጋር ተጋጭተናል። ኦልሬዲ በሬ ላይ ነው ቆሞ፣ ሌላ ቦታ ከሰው ጋር አልተጣላው። እኔ ደግሞ ጎረቤት መሆኑን አላውቅም። እኔ ደግሞ ያሰብኩት ቅድመ አንተ ደግሞ የደህንነት ስጋት አለ። አዎ፣ እና ትክክል ነበርኩ እኔ በዛን ሰዓት ማለት ነው። ይሄ ነው በጣም ያበሰጠኝ። ሌላ ነገር እኔም ከሰዎችም ታርቃለሁ። እንደገና ደግሞ ሰው የሚነኩ ሰዎች አይደሉም። ሰባበርክ መኪናቸው? አልሰባበርኩም። ሰባበረ ስለተባለ በቃ ወሬ ትንሽ መጨመር ካልተጨመረ አይሆንማ። ይሄ ነው ጠጥተህ ነበር ብጠጣ ምን በራሴ የተባለ ነው ነግረ እንጂ አሁን ጨጓራ የራስ ነው ብጠጣ ጉበት የራስ ነው ጨጓራ የራስ ነው እግር የራስ ነው። ግን ብሳክር እንኳ የኢትዮጵያ ውስጥ ነው። በኢትዮጵያ ህግ ጥፋት ካለኝ በዚህ ይቀጣለሁ። ግን እነሱ አሁን ስልክ አለኝ ደውሎ እንዲህ እውነት ነው ምናምን ማለት ይችላል ነበር። እንደዚህ ነው ጋዜጠኛ አነሳለሁ እኔ ምንም አንድ ቀን እነሱን ቪዲዮን በደንብ አይቼም አላውቅም። ምንም ስለማይጥፍጥ
ምንም የሚያወሩ ነገር ምንም እንትን ስለሌለው ከነሱ ጋርም ምንም ግንኙነትም ያልነበረም ጠልቼም አልነበረም ና ይሄ ነው እኔ መጠየቅ ይችላል ነበር እኔ ማለት እንፈልገው መልካም በመጨረሻ መጥተው ነገር አለ እኔ ጥያቄዎችን በመጨረሻ አለው በድጋሚ በአድማጮቼ በተመልካቾቼ ስም እግዚአብሔር ይስጥልኝ ለማለት ወዳለው ለግልጽነት በግልጽ ላረግናቸው ውይይቶች እኔም ቀስ ብዬ ነው አማርኛ እየነስረዳሁት አላው ወሳሰብኩም ሆነም ቀረም ግን እዚህ ድረስ አክብረኝ ስለመጣ በተመልካቾቼ ስም በድጋሚ ላመሰግነው ወዳለው በመጨረሻ ማስተላለፍ የምትፈልገው መልእክት ካለ ፈቅድልሃለሁ ሰዓት እየሰጣለሁ በእኔ በኩል ጨርሻለሁ ብዙ ማልቀራኝ ግን መልእክት የሚያስተላልፈው ለሸኔ ነው ሸኔ ብዬ ነው መጠራቸው ስለዚህ ከመንግስት ጋር ጉዳይ ካላቸው ይዋጉ ከፈለጉ ይታረቁ ግን ወየሮሙን ህዝብ አታሰቃዩ አታፍኑ አታሳደዱ ለማለት ፈልጋለሁ ሌላ የለኝም አመሰግናለሁ መልካም እድል እንዲገጥመኝ እመኛለሁ እግዚአብሔር ይስጥልኝ እሺ ተመካክሬ ከአትሌት ፈይሳል ኢልሳ ጋር ያደረኩትን ቃለ መጠይቅ እንደወደዳችሁ ተስፋ አደርጋለሁ ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ